ሃሎ አድማጮቼ፣ እንደምን ዋላችሁ ወይንም እንደምን አደራችሁ ያልኩኝ በመጀመሪያ ሰላምታን እየሰጠሁኝ፣ እንግዲህ እንደወትሮ እንግዲህ የተወሰነች ታፒክ እየላችሁ መጥቻለሁ። ለጊዜው የሚሆን ማለት ነው፣ ጠቃሚም ሊሆን ይችላል። ለማወቅ የሚፈልግ ደግሞ ይህንን ማወቅ ያለበት ከሆነ ቢሰማው ጥሩ ነው ላለው፣ አሁን ያለንበት ደረጃ ስለሆነ ማለት ነው፣ ሁኔታ ስለሆነ ማለት ነው። እንግዲህ ማወራላችሁ ስለ አሜሪካው ፕሬዚዳንት ነው። ብዙዎቻችን እዚህ አሜሪካ ልምኖረው ማለት ነው። እንግዲህ አመጣጡን ታውቁታላችሁ ሁላችሁም። ይህ ሰውዬ ከተመረጠ ጀምሮ ውጣ ገባ ነው። ሁልጊዜ ይከሰሳል፣ ምን ይላል፣ ይሰደባል፣ ምን ይላል፣ እንደዚህ ሊያወርዱት ነው ይባላል፣ እንደዚህ ሊያባሩት ነው ይባላል፣ እያለ ደግሞ እዚህ ደረጃ ደርሰዋል። እንግዲህ የምናየበት ደረጃ ላይ ማለት ነው። አሁን ደግሞ ሁላችንም እንደምናውቀው አዲስ መጽሐፍ ወጥቷል። ይገርማችኋል፣ ሁለት መጽሐፍ ነው የወጣው። ሁለት ታፒክ ነው የያዝኩላችሁ። አንዱ በእሱ የሴኩሪቲ አድቫይዘር በነበረው በጃን ባልተን በሚባለው እና ሁለተኛው መጽሐፍ ደግሞ የወጣ ደግሞ በራሱ ፋሚሊ ነው። በራሱ ፋሚሊ የወንድሙ ልጅ በሆነችው ሜሪ ትራምፕ በምትባለው ማለት ነው። እንግዲህ እስኪ ለስ ይህንን እንግዲህ ዲቴሉን ልግባላችሁ። መጀመሪያ እንግዲህ በእሱ ሴኩሪቲ አድቫይዘር ምናምን ብቻ የእሱ አድቫይዘር የነበረው ጃን ባልተን የሚባለው ሰውዬ ተባሯል። አባሮት ነበረ፣ ሁላችሁም ታውቃላችሁ። ከስራው አባርሯለሁ ብሎ ተናግሮ ነበረ እና ይህ ሰውዬ መጽሐፍ ጽፏል። እንግዲህ ያው መጽሐፍ የጻፈበት ምክንያት ሁላችንም እናውቀዋለን። እንግዲህ የእሱን ደርጥ ለማውጣት ነው ማለት ነው። እዛ ዋይት ሀውስ እንደዛ ነው እንግዲህ ጨዋታው። እዚህ ሀገር ቢዝነስ ነው እና ምን ብዙ ነገር ነው የጻፈው ይህ ሰውዬ። በጣም ያስገርማል። እንዴት ምን ብሎ ይዞ እንደወጣ ማለት ነው። እና የተወሰነውን ነው ጫፍ ጫፉ የምነግራችሁ ውስጡ ምን እንዳለ ማለት ነው። ዲቴሏም ማለት ነው ውስጡ እንግዲህ ብዙ ዲቴል አለው። እናንተ ደግሞ ዲቴሉን ገብታችሁ ማንበብ ነው ማለት ነው፣ መጽሐፉን ገዝታችሁ ማለት ነው። እንግዲህ የመጀመሪያው ምን ይላል፣ ምን ብሎ እንትን ብሏል። ትራምፕ ለፑቲን ቡችላ ነው ብሎታል። እንደ ፓፒ ነው የሚያየው፣ እንደ ቡችላ ነው የሚያየው እንጂ ፑቲን ትራምፕን በፍጹም እንደ ፕሬዚዳንት አያየውም ብሎ ተናግረዋል። የመጀመሪያው ነው እንግዲህ። የሁለተኛው ምን ይላል ደግሞ፣ ሂዝ ደማስ ነው ይለዋል። መጽሐፉ ላይ ነው ሁሉ ያለው፣ ሂዝ ደማስ ናት ፊት ፎር ኦፊስ ይለዋል። ይህ እንግዲህ ለኦፊሱ ፊት አያደርግም፣ ትራምፕ በጭራሽ ለኦፊስ ፊት አያደርግም እና ለሁለተኛው ምርጫ ራሱ መመረጥም የለበትም ነው የሚለው የሰውዬ። እንግዲህ ሌላ ምን ይላል ደግሞ፣ በሚስጥር ከቻይና ጋር ተወያይቷል ስለሚመጣው ምርጫ እንዲረዱት ብሏል። እንግዲህ ይታያችሁ እንግዲህ ከቻይና ጋር እንደዚህ ጎሮ ለጎሮ እየተናነቀ ምን ብሎ ጽፏል እንግዲህ መጽሐፉ ላይ ይሄ ሰውዬ። ከቻይና ጋር በሚስጥር እንዲረዱት ተነጋግሯል፣ ለሚመጣው ለሁለተኛው ሪኤሌክሽን እንዲረዱት ማለት ነው። እንዲረዱት ከቻይናዎች ጋር ንግግር አድርጓል ብሏል። እንግዲህ ወደ ሌላ ደግሞ እንሂድ ደግሞ ትራምፕ አያውቅም ብሪቲሽ ማለትም ኤንግላንድ የኒውክሌር ፓወር እንደሆነች ትራምፕ አያውቅም ብሏል። እንግዲህ አይደለም ትራምፕ ልጆች የአስራ ሁለት ዓመት ልጅ ብትጠይቀው ብሪቲሽ ኒውክሌር አላት ወይ ብል ይመልስልሃል። ይህንን ትራምፕ ይህን ነገር አያውቅም ብሎ ጽፏል ይህ ሰውዬ። እውነት ይሁን ውሸት ይሁን እንግዲህ ሁናውስ። ወደ ሌላው እንሂድ ደግሞ ትራምፕ በተደጋጋሚ ፊንላንድ የራሽያ አካል ነች ወይ ብሎ ጠይቆኛል ይላል ሰውዬ። እንግዲህ ትራምፕ በተደጋጋሚ ፊንላንድ ማያውቅ ሰው የለም፣ ፊንላንድ ዩሮፕ ነች፣ የራሽያ አካል ነች ወይ ብሎ ጠይቆኛል እና ጠይቆኛል ብሏል። እንግዲህ ይህ ሰውዬ እውነት ነው ውሸት ነው ሁ ኖውስ ኢትስ ክሬዚ። ወደ ሌላው እንሂድ ደግሞ የራሱ የውጭ ጉዳይ ሚኒስትር የሆነው ማይክ ፖምፒዮ በፕራይቬትሊ he is full of shit እያለ ይሰርቦ ነበረ ይላል። እንግዲህ ትራምፕ ከፊት ለፊቱ ዞሮ ሲለት ዞር ይልና he is full of shit በተደጋጋሚ ይሰርቧል ይላል። እንግዲህ ሰውዬ እንግዲህ ጫፍጫፏን ምነግራችሁ ያችን ሃይላይት አድርገው ያወጡትንና ዲቴሉን እናንተ ገብታችሁ ማንበብ ትችላላችሁ። ወደ ሌላው ነው ደግሞ
ትራፕ ምን አስተያየት ሰጥቷል? እንግዲህ ሁላችንም ሰምተነዋል። ሁላችንም እንደዚህ ቢልም አያስደንቀንም፣ ምክንያቱም ሚዲያ ጋዜጠኞችን መግደል ነው ብለዋል። መግደል ነው ጆርናሊስት የሚባል መግደል ነው ብለዋል። እንግዲህ ይህንን እንግዲህ በተደጋጋሚ ሰምታችኋል። ይህች ነገር ተወርታለች፣ ከዚህ በፊትም ሰምቻለሁኝ። ሌላ ደግሞ ምን ይላል? ቬኔዙዌላን የሚያውቅ ሰው የለም መቼም። ከቬኔዙዌላ ጋር አሁን አሜሪካ እንዲሁም ጎሮ ለጎሮ ናቸው። ቬኔዙዌላን እንደ ድብ እያሉ ነው እንደ ኢራቅ። እንግዲህ አሁንም ራሱ እየተወራ ነው። ምን አለ ትራምፕ? ቬኔዙዌላ መውረር ነው ቬኔዙዌላን፣ ምክንያቱም የአሜሪካ አካል ነች ብለዋል አለ ይህ ሰውዬ። የአሜሪካ ይታያችሁ፣ ቬኔዙዌላ የአሜሪካ አካል ነች። ከሞ አሁንስ አበዛው፣ የጃምቦልተ የሚባለው ሰውዬ አበዛው። ወደ ሌላ እንሂድ ደግሞ። የአፍጋኒስታንን ፕሬዚደንቶች የድሮንም የአሁንም ስማቸውን አያውቅም ነበር አለ ሰውዬ። እንግዲህ የአፍጋኒስታንን ፕሬዚደንት የድሮንም የአሁንም ስማቸውን አያውቅም መጨረሻ። ኦኬ፣ ወደ መጨረሻው አልሄድ ብዙም አልሄድም። የመጨረሻው ምን ይላል? ህግ አያከብርም ይላል። እንግዲህ ያው እቺ ነገር ብዙ ነገር ትባላለች። የአሜሪካን ኮንስቲቱሽን አይከተልም፣ የአሜሪካን ህግ በጨራሽ እየጣሰ ነው ምናምን ይባል። እንግዲህ ቅርብ ጊዜ እንዳየነው ከሆነ በዚህ በሚኒሶታ ራይት በተነሳ ዋሽንግተን ላይ ራይት ባደረገ በጆርጅ ፍላይን ምክንያት ቲርጋስ ተተኩሷል ተብሎ የአሜሪካን ህግ የማይከተል ነው ጥሷል ተብሎ ብዙ ነገር የወረደበት ነው። እንዲሁም ሚሊታሪውን ሁሉ መላክ የለበትም። ብዙዎች ሚሊታሪዎች፣ ጀነራሎች ይቅርታ እያሉ ነው እንዲሁም ከእሱ ጋር በመገኘታቸው እዛ ውጭ ፕሮቴስታንት ላይ ሆነው እና ይህ ሁሉ እያስወቀስ ሆነው ማለት ነው። እና ይህን ይመስላል። ወደ ሌላው ደግሞ ልውሰዳችሁ ስለ ወንድሙ ልጅ ማለት ነው። እንግዲህ ሁላ ማታቋት ብዙ ሰዎች ትራምፕ ያው ወንድም እንዳለው ተናግሯል። ከዚህ በፊት ተደጋጋሚ ሲመረጥ ማለት ነው ወንድሙ እንዴት እንደሞተ ሁሉ ተናግሯል። በአልኮሆሊዝም እንደሞተ ተናግሯል ትራምፕ። እና ለዛ ምን መጠጥ የማልጠጣው ብሎ ተናግሯል። ምክንያቱም ወንድሙ የሄደበትን መንገድ ስላየ ማለት ነው። እና ግን ይሄ ሁሉ ምክንያቱ እቺ እንግዲህ የሞተው ወንድሙ ልጅ ነው። ይህ መጽሐፍ ያወጣችው ሜሪ ትባላለች፣ ሜሪ ትራምፕ ትባላለች። እንግዲህ መጽሐፉን ጽፋለች። የጻፈችው ምክንያቱም ስለ ፋሚሊ ያለውን ችግር በሙሉ ነው። እንግዲህ እሷ አጌንስት የትራምፕ ፋሚሊ ነች ማለት ነው። አትወዳቸውም ፋሚሊዎችን፣ እህቶቹን፣ ወንድሞች፣ እህቶቹን፣ አባቶችን አትወድም እቺ ልጅ። ብዙ ሚስጥርም እያሳለፈች የእሱን ታክስ ሪተር ምናምን ሰጥቻለሁ ብላለች። እንግዲህ መጽሐፏ ተናግራለች፣ ሊክ እያደረገች ለሚዲያ ለኒውዮርክ ታይምስ ምናምን ከዚህ በፊት ሰጥቻለሁ ብላለች፣ ስለ እሱ ሚስጥር ማለት ነው። እና አሁንም የእሱ ሚስጥር በመጽሐፏ ላይ እንግዲህ ዘግዝጋ አውጥቻለሁ ብላለች። እንግዲህ የሚረዳት ከሆነ ማለት ነው። እንግዲህ ይሄ መጽሐፍ ስታወጣ አብዛኛው ያተኮረው ትራምፕና አባቱ ላይ ነው ያተኮረው ማለት ነው። እንግዲህ አባቱ የትራምፕ ትራምፕን እንደሚወድና በጣም ክሎስ ቱ ሂዝ ፋዘር እንደሆነ ማለት እንግዲህ የእሷ አባት የሞተው በመጠጥ እንግዲህ ያው አባትየው አይወደውም ነው እንግዲህ የምትለው። ምክንያቱም ለዚህ የዳረገው እሷ ነች የምትለው፣ እንዲሞትም የዳረጉት እሷ ነች እነሱ ናቸው ነው የምትለው እንግዲህ። እና የእሷን ወንድምና ምን አጎትና አክስቶች እንዲሁም እነሱ የምትላቸው ምንድን ነው በሰሩ ስራ ይቅርታ ሼሞም ደ ነው የምትላቸው እና እንደማትወዳቸው ግልጽ አድርጋ ተናግራለች ማለት ነው። እና እቺ ሜሪ የምትባለው የ55 ዓመት ሴት ልጅ ነች። እንግዲህ የትራምፕ ወንድም ልጅ ነች፣ ኒስ ማለት ነው። እንግዲህ ምንድን ነው አባቷ የሞተበት ምክንያት? ያው እንደነገርኳችሁ አባትየው የትራምፕ አባት ማለት ነው እንደሚያበሳጨው እንደነበረ ትናገራለች መጽሐፏ ላይ። ለመጠጥም የዳረገው እሱ ነው። መጠጥም እያለበት አልረዱትም። እንዲሞት እስኪሞት እስኪመሞቻው ድረሱልም ምንም እርዳታ እንዳላገኘ ነው እንግዲህ የተናገረችው። ለዚህም ነው አባትየው ሲሞት ትራምፕ ቴክ ኦቨር አደረገ ማለት ነው። የካምፓኒው ማለት የሪል ስቴት ካምፓኒያቸው ማለት ነው። ምክንያቱም ይሄኛው ሰካራም ስለሆነ ሊወርስ አይችልም። ስለዚህ ትራምፕ ወረሰ ማለት ነው። እና አሁን የሁለቱ ሰጣ ገባ የመጣው እንግዲህ በአባታቸው በልጅቷ በአባቷ በሞተው አባቷ እንግዲህ ንብረት ላይ ነው እንግዲህ ሁሉ ጥያቄ እያስነሳ ያለው ማለት ነው። ታገኝ አታገኝ እንግዲህ መጽሐፉን አንብባችሁ መረዳት ትችላላችሁ። እና በአጠቃላይ እና እሷንም ይህንን መጽሐፍ
ከሳታለው ያለ ነው። እንግዲህ የመጀመሪያም እየሰማችሁትም ጃምቦልት የሱንም የናሽናል ሴኩሪቲ አድቫይዘር የነበረውን የጻፈውን ከሳለው እንዲው መጽሐፉ እንዳይሸጥ አግዳለው ያለ ነበር። የዚችንም ዘ ሴም ቲንግ ያደረገ ነው በአሁን ሰዓት። እና ምን ያህል ሰውዬ ችግር ውስጥ እንደገባ አሁን ደግሞ በፋሚሊው ነው የመጡበት። እንግዲህ የትራምፕ ፋሚሊ ማለት ነው። ሌሎቹ ምንም ነገር አልተናገሩም። እህቶቹ አሉት፣ ሁለት እህቶች አሉ። ስለዚህ ዚያ ነገር ስትጠይቀው ምንም የምንለው ነገር የለም ብለዋል። እንግዲህ ከልጅቷ ጋር በሚስጥር ወይንም አሮን ቲንክ መጽሐፉን አሁን በቅርብ ጊዜ ነው የሚወጣው። በጁላይ 28 ነው መጽሐፉ የሚወጣው መሰለኝ። እንዳየሁት ከሆነ ቀኑን አንዴ እንትን ብዬ ልንገራችሁ። ያ ጁላይ ይታለ ጁላይ 28 ያ ጁላይ 28 የመጽሐፉ አርዕስት እንግዲህ የመጽሐፉ አርዕስት ቱ ማች ኔቨር ኢነፍ ብላ ነው ያወጣችሁ። ቱ ማች ኔቨር ኢነፍ ብላ ነው ያወጣችሁ መጽሐፉን። እንግዲህ ይህንን መጽሐፍ ለማንበብ የምትፈልጉ ሰዎች፣ ውስጥ ሚስጥር ማወቅ የምትፈልጉ ሰዎች ግቡና ማንበብ ትችላላችሁ። በአጠቃላይ ይህን ይመስላል። እንግዲህ እዚህ ሰውዬ መጨረሻ ማየት ነው እኔ ናፈቀኝ እንዴት እንደሚሆን ማለት ነው። በዛም በግራም በቀኝም በፋሚሊ ደግሞ አመቶበታል። እንግዲህ ውሲ ታይም ውቴል ነው የሚባለው። እንግዲህ ይህችን ለዛሬ ያመጣሁላችሁ ይህችን ነው። ኢፍ ዩ ላይክ ኢት ላይክ አድርጉት፣ ሰብስክራይብ አድርጉት። ብዙ ኢንፎርሜሽን እየላችሁ እመጣለሁኝ። ጥሩ ነው ለማወቅ ያህል ነው እንጂ ብዙ ኢንትረስት ሆኖ አላገኘሁትም፣ ግን ለማወቅ ያህል ነው። ኤኒዌይ ኢፍ ዩ ላይክ ኢት ነው ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ አድርጉት። አባይ ለዛሬ ባባይ።